የሰው ልቡ ነፍሱ ናት የሚያስብ በነፍሱ ነው ይሄን በምን ይታወቃል ሰው ከመተ በኋላ ማሰብ አይችልም ነፍሱ ስለምትለየው ማለት ነፍሱ ማሰቢያው እሷ ስለሆነ ነፍስ ደግሞ ስራ የምትሰራበት ሐሳብ የምታወጣበት የምታወርድበት አይምሮዋ ደግሞ ህሊና ይባላል ወይም ሳይንሱ ማይንድ የሚለው ማለት ነው በእናንተ ቋንቋ ማይንድ የሚባለው ህሊና የሚባለው እዚህ ውስጥ ያለው የነፍስ መሳሪያዋ ነው ሐሳብ የሚወለደው ከነፍስ ነው ነፍስ ደግሞ ያንን የምትሰራበት መሳሪያዋ ማይንድ የሚባለው ክፍል ነው ስለዚህ ህሊናን መቆጣጠር የሚቻለው ነፍስን መቆጣጠር ሲቻል ነው ነፍሱን የተቆጣጠረ ሰው ህሊናውን መቆጣጠር ይችላል ህሊናውን የተቆጣጠረ ሰው ደግሞ አፉን መቆጣጠር ይችላል እግሩን መቆጣጠር ይችላል እጁን መቆጣጠር ይችላል ካላሰበው አይውልም ካላሰበው አያድርም ያላሰበውን አይናገርም ያላሰበውን አይበላም ያላሰበውን አይጠጣም ያላሰበውንም አይነሳም አይሰጥምም ሁሉ ነገር አስቦ ያደርጋል አስቦ ያገባል አስቦ ይኖራል አስቦ ይመነናል አስቦ ይመራል ሐሳብ ነው ትል ሁሉ ነገር ከሐሳብ ነው የሚጀምረው ሐሳብ ደግሞ እንዲታሰብ ራስ መቀደስ አለበት ራስ እንዲቀደስ ነፍስ መቀደስ ይገባታልና ራስ የሁሉ ነገር መሰረት ነው።